about the Nobel Peace Prize. I'll tell you about that. I made a deal. I saved a country. And I just heard that the head of that country is now getting the Nobel Peace Prize for saving the country. I said, what, did I have something to do with it? Yeah. But you know, that's the way it is. As long as we know, that's all that matters, okay? That's all that matters. I saved a big war, saved a couple of them. On a lighter note, President Trump says he deserves the honor, but it's fine, and he was behind the work. What's your reaction? On the issue of Nobel Prize, to be honest, I don't have any clue about the criteria, how the Nobel Committee select an individual for the prize. So the issue of President Trump must go to the Nobel Prize Committee. I'm not aware how they elect or select someone to provide the prize. And I'm not working for the prize. I'm working that peace is a very critical thing for our region. And if they recognize, and if President Trump complained, it must go to Oslo, not to Ethiopia. Thank you very much. Thank you. Hello, ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኖቤል ፒስ ፕራይዝ ይገባኛል ብለው የተናገሩት ንግግር ላይ ያላቸውን አስተያየት ደቡብ አፍሪካ ተገኝተው ከደቡብ አፍሪካው ፕሬዝዳንት ጋር ባደረጉት የጋዜጣዊ መግለጫ ላይ ተጠይቀው መልስ ሰጥተዋል። በዚህ በሰጡት መልስ መሰረት እንግዲህ በእንግሊዝኛ ነው መልሱን የሰጡት። መጀመሪያ የተናገሩት እነቱን ለመናገር እኔ የኖቤል ፒስ ፕራይዝ ኮሚቴው በምን አይነት ሁኔታ የሽልማቱን እንደሚሰጥ ምንም ማቀው ነገር የለም ብለው ነበር የጀመሩት። እኔ ምንም እንደዛ እኔ እንዴት አርገው እንደመረጡኝ ሁኔታውን በምን አይነት መንገድ እንደሆነ የማቀው ነገር የለም። ስለዚህ የፕሬዝዳንት ትራምፕ ያነሱት ጉዳይ ወደ ኖቤል ኮሚቴው መሄድ ያለበት ነው እንጂ ወደ እኔ መምጣት ያለበት ነገር ነው ብዬ አላምንም። እንዴት አርገው አንድን ሰው እንደሚመርጡ አላቅም። ኖቤል የኖቤል ኮሚቴው ነው ያሉ ያሉት። እኔ ደግሞ መሰራው ለኖቤል ኮሚቴ ሳይሆን አካባቢያችን ላለው ሰላምና መረጋጋት ነው። ስለዚህ ፕሬዝዳንት ትራምፕ የሚገባቸውም ከሆነ እና ደግሞ ስሞታም ያቀርቡም ከሆነ ወደ ኦስሎ ወደ ኖቤል ፒስ ፕራይዝ ኮሚቴ ነው እንጂ ወደ እኔ መምጣት የለበትም ብለው መልስ ሰጥተዋል። ትንሽም ፈገግ ያሉም አሉ። ሁኔ በነገራችን ላይ በዚህ ጉዳይ ላይ ቀጥታ ፕሬዝዳንት ትራምፕ የተናገሩት ስለ ኤርትራና ኢትዮጵያ ሰላም ማምጣት ጉዳይ ሳይሆን በቅርቡ እየተደረገ ስላለው የህዳሴ ግድብ ድርድር ላይ ስላላቸው ሚና ነው እየተነገረ ያለው። ነገሩ የህዳሴ ግድቡንም ድርድር እንደዚሁ ምንም ሳይጠናቀቅ እንደ ምንም ሳይስማሙ እንደተጠናቀቀ መረጃዎች ወጥቷል። ባለፈው ሳምንት ፕሬዝዳንት ትራምፕ ይሄንን ኦሃዮ ተገኝተው ከተናገሩ በኋላ በ ትዊተር ላይ ሃውስ ፎሬን አፌርስ ኮሚቴ የሚባል የአሜሪካ መንግስት ቢሮ የሆነ ተቋም ነው የመንግስት ተቋም በትዊተር ኦፊሻል በሆነ ትዊተር ገጻቸው ላይ ትራምፕን አጣጥለው ትዊት አድርገው ነበር። የአሜሪካ የውጭ ጉዳይ ኮሚቴ በትራምፕ ላይ እንደ አላግጦባቸዋል። ትራምፕ ኢዝ ኮንፊውዝድ ብለው ትራምፕ ተምታቶባቸዋል ብለዋል። እንደ ኮሚቴው ማብራሪያ ከሆነ ትራምፕ አደራደርኩ ያሉት ኢትዮጵያ ግብጽና ሱዳንን በአባይ ጉድብ ዙሪያ ነው እንጂ ጠቅላይ ሚኒስትር አብይ አህመድ የተሸለሙት በኢትዮ ኤርትራ እንዲሁም በአፍሪካ ቀንድ ላመጡ ሰላም ነው። ኮሚቴውን በአሽሙር ላልተፈጠረ ስምምነት ኖቤል ቢሰጥ ኖሮ የትራምፕ መደርደሪያ ይሞላ ነበር ብሎ እንዲሁ አላግጦባቸዋል። እንግዲህ የትራምፕ አነጋጋሪ ንግግር በጠቅላይ ሚኒስትር አብይ እኔ ምንም አቀው ጉዳይ የለም ችግራቸውንም ወደ ኖቤል ኮሚቴ ይምሩ ብለው መልሰዋል። ይሄንን እንግዲህ ከዚህ በላይ ማብራሪያ የሚሰጡበት ጉዳይ ያለ አይመስለንም። ይሄንን ዜና ተኩስም ስለሆነ እንድሰሙት ብለን ያቀርብን ላችሁ ስለአዳመጣችሁና መሰግናለን።